ዛሬ በዓለማችን ድንቅ ሆኖ የተመዘገቡትን ረጃጅም የሰውነት ክፍሎችን እንመለከታለን። በእነዚህ የሰውነት ክፍሎች ለመደነቅ በቂ ዝግጅት እንድታደርጉ ከወዲሁ አሳስባችኋለሁ። ረጃጅም የተባሉት የሰውነት ክፍሎች በወርልድ ጊኔስ ቡክ ሪካርድስ የተመዘገቡት ናቸው። እስኪ አንድ በአንድ እናያቸው። ከዛ በፊት ግን ሰብስክራይብ፣ ሼር፣ ላይክ የማድረግ መብታችሁን በበቂ ሁኔታ መጠቀም ትችላላችሁ። አስረኛ፣ በጣም ረጅሙ የወንድ ልጅ እንትን። ያው እንትን ያልኩት ብልት ለማለት ነው። ይህ ረጅሙ ብልት ሰውነቱ ሲሞቅ ወይም ሲቆም ማለት ነው 30.5 ኢንች ይረዝማል። በባቡር ጣቢያና በአየር መንገዶች ፍተሻው አንገሽግሾኛል ይላል ጆና ፋልካን ይባላል ሰውየው። ይህ ብልት ጊኔስ ቡክ ኦፍ ሪከርድስ ላይ ተመዝግቦ እንጀራ ሆኖለታል። አሁን ላይ ተዋናይ ነው። ብዙ የኦስካር አሸናፊ ተዋናዮች ጋር አንሶላ ተጋፈፍ ያለው ይላል። አቦ ያርግለት። ዘጠነኛ፣ በጣም ረጅም ምላስ። ኒ ጃካሪ ትባላለች። 4.48 ኢንች የሚረዝም ምላስ አላት። 20 ዓመቷ ናት። ፍሎሪዳ ውስጥ ነው የምትኖረው። በምላሷ ጆሮዋንና ክርኗን መንካት ትችላለች። ስምንተኛ፣ በጣም ረጅም የእግር ጣት። ማቲ ማካርድ ይባላል። ዎችስተር ነው የተወለደው። ተዋናይና አሜሪካዊ ነው። በጣም ረጅም የእግር ጣት አለው። በ2015 በ32 ዓመቱ አርፏል። ይህ ወጣት ነፍስ ይማር እንላለን። ሰባተኛ፣ በጣም ረጅም አፍንጫ። ሚዝማት ይባላል። ቱርካዊ ነው። 8.8 ሴንቲሜትር የሚረዝም አፍንጫ አለው። በጣም አስገራሚና ረጅም አፍንጫው አሁን እውቅናውን በዓለም አቀፍ ደረጃ ከፍ እንዲል አድርጎታል። ስድስተኛ፣ በጣም ረጃጅም ጥፍር። ይቺ ረጃጅም ጥፍር ያላት ዘፋኟ ክሪስ ነች። 5 ልጆች እናት ነች። 20 ጫማ ያክል ይረዝማል። ሁሉም ጣቷ ተደምሮ 19 ዓመታትን ፈጅቶባታል ይህን ጥፍር ለማሳደግ። ለ19 ዓመታት ፈጽሞ አልተቆረጠችውም። ናቫዳ ነው የተወለደችው። 45 ዓመቷ ባለረጃጅም ጥፍር ባለቤት ዘፋኟ ክሪስ አሁን በዓለም አቀፍ ደረጃ በረጃጅም ጥፍሯ ትታወቃለች። አምስተኛ፣ በጣም ረጅሙ ጺም ወይም ሙስታሽ። ህንዳዊ ራሙስ ጨሃን ይባላል። 20.5 ጫማ ያክል ሙስታሹ ይረዝማል። በቀን 2 ሰዓት ተኩል በየቀኑ ይንከባከበዋል። በ2 ሳምንት አንዴ ደግሞ ያጥበዋል። አራተኛ፣ በጣም ረጅም እግሮች ባለቤት። ይቺ ራሻዊት ሪሲና ትባላለች። እውቅ የቅርጫት ኳስ ተጫዋች ነች። በቤጂንግ ኦሎምፒክ ላይ ከራሽያ ቡድን አጋሯቿ ጋር ሆና ተወዳድራ ነሐስ ሜዳሊያ በቅርጫት ኳስ ወስዳለች። 53 ኢንች ይረዝማል እግሯ። ሶስተኛ፣ በጣም ረጅም ጥርስ። ሚን ሪቢሊ ፐቴን ይባላል። 3.37 ሴንቲሜትር ጥርስ አለው። አንዱ ጥርስ ማለት ነው። የዝሆን ቀንድ ተብሎ በቅጽል ስሙ ይጠራል ጥርሱ። አሁን ላይ በተማሪነቱ ተከፋይ ነው። በዚህ ጊኔስ ወርልድ መጽሐፍ ላይ ተመዝግቧል። ሁለተኛ፣ በጣም ረጅም የጆሮ ጸጉር። ህንዳዊ ነው ሰውየው። ባሽፓይ ይባላል። 25 ሴንቲሜትር የዞሮ ጸጉሩ ይረዝማል። 25 ሴንቲሜትር። ሚስቱ ሂና አትወድለትም በፍጹም። እሱ ግን ሎቲ ራሱ አያደርግም ይቆርጠዋል ብሎ ስለሚፈራው። አንደኛ፣ በጣም ረጅም የቅንድብ ጸጉር። ሳንክሹሳ ይባላል። ቻይናዊ ነው። 19.1 ሴንቲሜትር የሚረዝም የቅንድብ ጸጉር አለው። 80 ዓመቱ ነው። በዚህ በቅንድብ ጸጉር
የዓለማችን ቀዳሚ ተብሎ በጊኒስ ወርልድ ሪከርድስ ተመዝግቧል። አቡ ያርግለት። እንኳን ይህን ቪዲዮ አያችሁ ቀጣይ መሰል ቪዲዮዎችን ለማየት ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። ይመቻችሁ።